እሺ ሰላም ናችሁ? ምኒልክ እባላለሁ። አሁን ይዤላችሁ የቀረብኩት የቱቶሪያል አይነት ጎግል ክሮምን ዊዛውት ኢንተርኔት ኮኔክሽን ሀው ቱ ኢንስቶል እና ኢንተርኔት ኮኔክሽን ሳንጠቀም እንዴት ነው ጎግል ክሮምን ፒሲያችን ላይ ኮምፒውተራችን ላይ ምንጭ ነው የሚችለውን ነገር የሚለውን ነገር አዲስ ትሪክ ራሴ ያገኘኋት ነገር ነው እና እሷንች ነገር እንዴት አድርጌ እንደማካፍላችሁ ዚስ ቱቶሪያል ፎርሶፖል የመጀመሪያ ቱቶሪያል ነው። አሴት ኮመንት ስ ፈልጋለሁ። ፎርሶፖል ጎግል ክሮምን ከአንድ ፒሲ ላይ ኢንተርኔት ኮኔክሽን ሳንጠቀም እንዴት ነው መጫን ያለብን የሚለውን ነገር እናያለን ማለት ነው። ፎርሶፖል ወይ ፒሲ ላይ ጎግል ክሮምን ኢንስቶል አድርጌዋለሁ። ዳን በኔክስት ስቴፕስ እንዴት ሌላ ፒሲዎች ላይ እንዴት ላይ ጎግል ክሮምን መጫን እንዳለብን ኢንተርኔት ኮኔክሽን ሳንጠቀም ማለት ነው። ዳን ፈርስት ስቴፕስ ኢንስቶል ከተደረገ ፒሲ ላይ ጉግል ክሮም አለች እዚህ ጋር እናደርጋለን። ራይት ክሊክ እናደርጋለን። ከዛን ኦፕን ፋይል ሎኬሽን ይላል። ፋይል ሎኬሽን ጉግል ክሮም እዚህ ጋር ዲስክቶፕ ጋር የምትቀመጧ ሾርት ኮታ ናት። ኦፕን ፋይል ሎኬሽን የሚለው ጋር እንገብታለን። ዛን አዲስ ቦክስ ይከፈትልናል። ዛን ምን እናደርጋለን? 4646 ምትና ምናምን ይላል። ይሄ በጉግል ክሮም ቨርዥን ነው። ከዛን ቨርዥን ውስጥ ጋር እንሄዳለን። ከዛ ምን የምትል ፎልደር እናገኛለን። ኢንስቶለር እንትላለን። እሺ ኢንስቶለር ኢንተርኔት ኮኔክሽን በመጠቀም የሚጭናት ሴት አፓስቶች 153 ሜጋባይት ሳይዝ ነው ያላት። እሺ ነው ኢንተርኔት ለኮኔክሽን አስፈልገን የሚጭናት እና ሌላ ነገሮች የሚጭናቸው ነገሮች አሉ። በትችና በጣም ወሳኛ ነገር ኢንስቶለር እንትሏለች። እቺን ራይት ክሊክ እናደርግና ሌላ ራይት ክሊክ እና ሴንድ ቱ ብለን ፍላሽ ካለን በፍላሽ ሴንድ ቱ ብለን እዛ ኮምፒውተር ላይ የሚጭንበት ቦታ ላይ መሰረት እንችላለን። ሌላው መንገድ ደግሞ ኮፒ እናረጋትና እንዴት እንደምንጭነው ነው ማሳያችሁ። እናንተ ግን ራይት ክሊክ ትሉና ሴንድ ቱ ፕላስ ፕላስ እና ሜሴጅ ትላላችሁ። ከዛ ራይት ክሊክ ብላችሁ ፔስት ትላላችሁ የምትፈልጉበት ፒሲ ላይ ማለት ነው። ዛት ሲ ኢንስታላራ ማለት ኢንስታል ዊዛውት ኢንተርኔት ኮኔክሽን የምንጭንባት እሷን ከፍታችሁና ፕሮሞ ኤስቲፒ ይላል። እቺን ሴታፓን ብቻ ምን እናረጋታለን? ዳብል ክሊክ እናረጋታለን። ዛ ዳብል ክሊክ የምታደርጉበት ጊዜ ላይክ እንደዚህ ዊዛውት ኢንተርኔት ኮኔክሽን ሾርት ከት ኢንስቶል ነው ጉግል ፕሮሞ ይከፈትላችኋል። ዛ ሴታፑ ይሰራል ማለት ነው። እንደዚህ ሾርት ኮቶች ግን አዲስ ጉግል ፕሮሞ ማልዌር እና ተመሳሳይ ኢንተርፌስ አላቸው። ሁሉ ነገር ተመሳሳይ ሆነ፣ ግን ከጉግል ፕሮሞ ይመስል አትስታረቁ። ጉግል ፕሮሞ ይመስልበት አዲስ የመጣ የማልዌር ኮንትሮል አታክ የሚያደርጋለ። ከዛ ምን እራሳችሁ ለመጠበቅ ይረዳችኋል። ሴታፕ ካላችሁ እንደዚህ አድርጋችሁ ሲያችሁ ለጉግል ፕሮሞ ዩዘር ኢንተርኔሽን መጫን ትችላላችሁ ማለት ነው። ዚስ ማይ ፈርስት ቱቶሪያል ምን ይባላለሁ። ቴንክ ዩ ቱቶሪያል ስላዳመጣችሁኝ ብያለሁ። በሌላ ቱቶሪያል እንደምንገናኝ ተስፋ አድርጋለሁ። ለአሁኑ ግን ቴንክ ዩ ብያለሁ። መልካም ጊዜ ይሆንላችሁ። ቴንክ ዩ